ሰላም ተማሪዎች እንዴት ናችሁ? እንዴት ቆያችሁ? መምህር ቴዎድሮስ ነኝ ከሳቋማ። በዛሬው ግሬድ 9 ኬሚስትሪ ዩኒት 2 ሜዠርመንትስ ኤንድ ሳይንቲፊክ ሜተድስ ትምህርታችን አንሰርቴኒቲ ኢን ሜዠርመንትስ እንመለከታለን ማለት ነው። በዚህ ምዕራፍ 2 ሜዠርመንት ኤንድ ሳይንቲፊክ ሜተድ ትምህርታችን ላይ በልኬታ ጊዜ ያሉ አንሰርቴኒቲዎችን እርግጠኛ ያለመሆን ኮንዲሽኖችን እንመለከታለን ማለት ነው። እንደተለመደው የዩቲዩብ ቻናላችንን ሰብስክራይብ ማድረግ እንዲሁም ደግሞ የቴሌግራም እና ዌብሳይት አድራሻዎቻችንን መጎብኘት እንዳትረሱ። አሁን ቀጥታ ወደ ትምህርታችን እንሄዳለን። እንግዲህ ተማሪዎች ርዕሳችን ምንድነው? አንሰርቴኒቲ ኢን ሜዠርመንትስ። የሚሰራ ሰው ሁልጊዜ ይሳሳታል። ስራ እስካለ ድረስ ስህተት ይኖራል። ስለዚህ እዚህ ጋር ደግሞ የምናወራው ስህተት ከልኬታ ጋር የተያያዘ ስህተት ነው። ሜዠርመንት በምናካሄድበት ጊዜ ሁልጊዜ ማለት ይቻላል ስህተቶች ሊኖሩ ይችላሉ። ትንሽ ስህተቶች ሊኖሩ ይችላሉ። እነዚህም ስህተቶች ከኛ እይታ ወይም ከኛ ኮንዲሽን ከኛ ሁኔታ ሊሆን ይችላል፣ ወይም ደግሞ ከምንጠቀማቸው መሳሪያዎች ሊሆን ይችላል። Uncertainty in measurements. Whenever you measure something, there is always some uncertainty. እንግዲህ ማንኛውንም ልኬታ በምናካሄድበት ጊዜ በተወሰነ መልኩ አንሰርቴኒቲ ይሆናል። እርግጠኛ የማንሆንባቸው ኮንዲሽኖች ይኖራሉ። ስለዚህ እነዚህ አንሰርቴኒቲዎች በሁለት ክፍለን እናያቸዋለን። ሲስተማቲክ እና ራንደም ብለን እናያቸዋለን። ልዩነቱ ምንድነው የሚለውን አንድ በአንድ እንመለከታለን። Systematic uncertainties are those which consistently cause the value to be too large or too small. እዚህ ጋር በጣም ጠቃሚ ነጥቦች አሉ። አንደኛው ኮንሲስተንትሊ። ስለዚህ ሲስተማቲክ አንሰርቴኒቲ ስናወራ ኮንሲስተንሲ ያለ ማለት ነው። ኮንሲስተንትሊ ነው ያ ኤረር ወይም አንሰርቴኒቲ ያለው ማለት ነው። ይህም it causes the value to be too large or too small. ስለዚህ ኮንሲስተንት ሆኖ ከትክክለኛው አይዘር ከፍ ይላል ወይም ዝቅ ይላል፣ ብቻ በወጥነት ወይም ደግሞ ኮንሲስተንት ሆኖ ይቀጥላል ማለት ነው። ለምሳሌ እቺን ሰዓት እዚህ ጋር ይህንን ሰዓት በምንወስድበት ጊዜ ምናልባት ሲሞላ ሰዓቱ 5 ደቂቃ ቀድሞ ሊሞላ ይችላል። ስለዚህ ሁል ጊዜ የትኛውም ሰዓት ላይ ጠዋትም አየነው ከሰዓትም አየነው ሰዓቱ 5 ደቂቃ ወደፊት ይቀድማል ማለት ነው። አያችሁ? ስለዚህ ከዚህ መሳሪያ አጀስትመንት ወይም ካሊብሬሽን የተነሳ ኮንሲስተንት የሆነ ስህተት እዚህ ጋር ተፈጠረ ወይም አንሰርቴኒቲ ተፈጠረ ማለት ነው። ስለዚህ ተማሪዎች በአጭሩ ሲስተማቲክ አንሰርቴኒቲስ የምንላቸው they are consistent and repeated errors often caused by a problem with the measuring tool or method. ስለዚህ አንድ ኮንሲስተንት ናቸው፣ ሁለተኛ ደግሞ ተደጋጋሚ የሆኑ ስህተቶች ናቸው። ዋነኛ መንስኤያቸው ደግሞ ወይም ምክንያታቸው ምንድነው? ሜዠሪንግ ቱል የምንለካበት መሳሪያ ወይም ደግሞ ዘዴያችን ነው ማለት ነው። ለምሳሌ እዚህ ጋር ሰዓቱን ስናደርግ የተፈጠረ ስህተት ነው ማለት ነው። ያ ስህተት ኮንሲስተንትሊ በተደጋጋሚ ስህተት ሆኖ ይቀጥላል ማለት ነው። Systematic uncertainties include such things as reaction time, inaccurate metrics, optical parallax and miscalibrated balances. እነዚህን አንድ ባንድ እንመለከታቸዋለን። ሁለት አይነት አንሰርቴኒቲዎች አሉና ሲስተማቲክ አንሰርቴኒቲ ኤንድ ራንደም አንሰርቴኒቲ። ሲስተማቲክ አንሰርቴኒቲ እነዚህ ነገሮች ይይዛል። ምን ማለት ናቸው? ሪአክሽን ታይም ምንድነው? ኦፕቲካል ፓራላክስ ምንድነው የሚለውን እስቲ እንመልከት። ሪአክሽን ታይምን በቀላሉ በዚህ ስቶፖች መመልከት እንችላለን። ለምሳሌ 5 ሰዎች ተመሳሳይ ስቶፖች ያዙን በል ከዛ አንድ ሯጭ የሚፈጅበትን ደቂቃ ለመለካት ነው የተፈለገው። እዚህ እኩል አስጀመርን እንበል። መጨረሻ ላይ ግን ልክ ሯጩ ሲጨርስ ፕረስ አድርገን ማለቂያውን ታይም የምናቆምበት ታይም በእርግጠኝነት ይለያያል። ስለዚህ የአምስቱም ሰው የመለያየት ቻንሱ ሃይ ነው ማለት ነው። ስለዚህ እንደዚህ አይነት ሪአክሽን ታይሞች የሚፈጥሩት አንሰርቴኒቲ ይኖራል። ከዚህ ውጭ ደግሞ ኢንአኪዩሬት ሜትሮስቲክስ፣ ኢንአኪዩሬት የሆኑ አንዳንድ ሜዠሪንግ ስቲኮችም እንደዚሁ የሚፈጥሯቸው ስህተቶች ይኖራሉ። እነዚህም በሲስተማቲክ አንሰርቴኒቲ ስር የምንመድባቸው ናቸው ማለት ነው። ኦፕቲካል ፓራላክስ የምንለው ከኛ እይታ ጋር የተያያዘ ነው። ለምሳሌ ቢከር ይዘን ቮሊዩሙን ለማወቅ ስንፈልግ ቀጥታ ስትሬት ብናይ፣ ከላይ ብናይ፣
ከታች ብናይ ከተለያየ አንግል ብናየው የምናገኘው ሜዠርመንት የተለያየ ነው። ስለዚህ ኦፕቲካል ፓራላክስ ምለው such kind of uncertainty ነው ማለት ነው። ሚስካሊብሬትድ ባላንስም ቅድም ከሰዓቱ ጋር እንዳልነው የሚያመሳስለው ነገር አለ። ለምሳሌ ይህ የክብደት ሚዛን ነው፣ ክብደታችንን የምንለካበት። ስለዚህ እዚህ ክብደት ላይ መጀመሪያ 0 ካልሆነ ለምሳሌ 10 ላይ ቢሆን እኛ ልክ ስንወጣ 60 ኪሎ ቢሆን ስለዚህ ምን ሆኗል ማለት ነው? 10ን አዳርጓታል፣ በትክክል ካሊብሬት አልተደረገም ማለት ነው። ስለዚህ ኦልዌይስ ኤክስፐሪመንት ከመስራታችን በፊት የተለያዩ አይነት ኢንስትሩመንቶች ፕሮፐርሊ ካሊብሬት መደረግ አለባቸው ማለት ነው። ስለዚህ ሚስ ካሊብሬትድ ባላንስ አንዱ ኤግዛምፕል ኦፍ ሲስተማቲክ አንሰርቴኒቲ ነው ማለት ነው። ኢን ፕሪንሲፕል ሲስተማቲክ አንሰርቴኒቲስ ካን ቢ ኢሊሚኔትድ ኢፍ ዩ ኖ ዘይ ኤግዚስት። እንግዲህ እዚህ ጋር እንዳየናቸው ለማወቅ ቀላል ናቸው፣ ለማወቅ ብቻ ፊክስ ለማድረግም ቀላል ናቸው። ስለዚህ ሲስተማቲክ አንሰርቴኒቲዎችን አንዴ ከለየናቸው በኋላ ኢሊሚኔት ለማድረግ ለማስወገድ የሚቀሉ አይነት አንሰርቴኒቲዎች ናቸው ማለት ነው። Random uncertainties are variations in the measurements that occur without a predictable pattern. እንግዲህ ራንደም አንሰርቴኒቲዎችን ፕሪዲክት ማድረግ አንችልም፣ ድንገት የሚከሰቱ ናቸው። አት ራንደም ኢንተርቫል ነው የሚከሰቱት። እንዲህ ነው ብለን መናገር አንዳንዴ እንቸገራለን። if you make precise measurements these uncertainties arise from the estimated part of the measurement. እዚህ ጋር እንግዲህ ምን ለማለት ነው የተፈለገው? በትክክል ሜዠር ለማድረግ አንድ ተጠንቅቀን በምንለካበት ጊዜ እስቲሜት የምናደርገው ፓርት ወይም በግምት የምንከተው ፓርት ይኖራል። ያቺ የምንገምታት አንዳንዴ አንሰርቴኒቲ ኮዝ ኦፍ አንሰርቴኒቲ ትሆናለች። ስለዚህ የተወሰነ ኢረር ሊኖራት ይችላል ወይም የመኖር ቻንሱ ከፍተኛ ነው ማለት ነው። ስለዚህ ራንደም ኢረር ባጭሩ አንፕሬዲክተብል ነው። ስለዚህ መቼና የት ሀፕን እንደሚያደርግ አናውቀውም። ስለዚህ በዚህ ከሲስተማቲክ አንሰርቴኒቲ ይለያል ማለት ነው። እንግዲህ ተማሪዎች በአጠቃላይ understanding the two uncertainties, such kind of the cause of uncertainties, helps scientists how accurate their measurements are and what they can do to improve them. ስለዚህ ይህንን ስህተት መረዳት ማወቁ ጥቅም አለው። ምንድነው ጥቅሙ? ልኬታችን ወይም ደግሞ የሚካሄደው ልኬት ምን ያህል ትክክል ነው የሚለውንና እንዲሁም ደግሞ ምን ማድረግ እንችላለን፣ ስህተቱን እስካወቅን ምን ማድረግ እንችላለን የሚለውን እንድንል ይረዳናል ማለት ነው። Random uncertainty can be reduced but never eliminated. We need a technique to report the contribution. Random uncertainty ምንለውን በቀላሉ ለመቅረፍ እንቸገራለን፣ ግን መቀነስ ይቻላል። ስሩ ሪፖርት አደራረጋችን ላይ ያንን ታሳቢ አድርገን በመግለጽ መቀነስ እንችላለን ማለት ነው። The uncertainty shall rather be understood as an interval within which the result can be found with a given probability. እንግዲህ እንደዚህ አይነት አንሰርቴኒቲዎችን በትልኬታ በምናካሄድበት ጊዜ በኢንተርቫል እናስቀምጣቸዋለን። በዛ ኢንተርቫል ውስጥ እንዳለ ትክክለኛው ልኬት በዛ ኢንተርቫል ውስጥ ፕሮባቢሊቲው እንደሆነ ነው የምናስቀምጠው ብዙ ጊዜ ማለት ነው። Thus the result will be within the interval but all values within the interval have the same probability to represent the result. So ሪዛልታችን እንግዲህ በዛ ኢንተርቫል ውስጥ ሊሆን ይችላል within that interval but ሁሉም በዛ ኢንተርቫል መካከል ያሉ ፕሮባቢሊቲ አላቸው። ስለዚህ ትክክለኛው ሪዛልትን የመሆን ፕሮባቢሊቲ አላቸው ማለት ነው። they have the same probability to represent the result except when all the numbers involved are integers. For example, in counting the number of students in a class, obtaining the exact value of the quantity under investigation is often impossible. እንግዲህ ተማሪዎች እዚህ ጋር ምንድነው የሚለን ይሄ ሐሳብ? አንዳንድ እንትኖች ቁጥሮች ይኖራሉ። ለምሳሌ በክላሳችሁ ውስጥ ያሉ የተማሪ ቁጥር ወይም የተማሪ ብዛት 25 ኦር 35 በቃ አለቀ። ሌላ ምንም ምንጨምረው ምንቀንሰው ኤስቲሜት የምናደርገው የለም። ከዚህ ውጪ ግን ሌሎች ሜዠርመንቶችን በምናካሄድበት ጊዜ ኤግዛክት ቫልዩን ለማግኘት እንቸገራለን። ስለዚህ ሪፖርት ስናደርግ ከዚህ በፊት እንደተነጋገረው በኢንተርቫል ቀጥሎ በኤግዛምፕሎች እንመለከታለን። በኢንተርቫል ሪፖርት እናደርጋለን ወይም ሪኮርድ እናደርጋለን ማለት ነው።
For this reason, it is important to indicate the margin of error in a measurement by clearly indicating the number of significant figures which are the meaningful digits in measured or calculated quantity. ስለዚህ ለዚህ ሲባል ነው እንግዲህ ማርጂን ኦፍ ኤረራችንን ቦርደራችንን በትክክል ማስቀመጥ የተፈለገው ማለት ነው። ሜዠርመንት how clearly indicate በማድረግ number of significant ፊገሮችን ሲግኒፊካንት ፊገር ምንላቸው ሚኒንግፉል ነው ትርጉም ያላቸው ዲጂቶች በልኬታችን ውስጥ ጠቃሚ የሆኑ አስፈላጊ የሆኑ ትርጉም ያላቸው ዲጂቶች ነው ሪፕሬዘንት የሚያደርግልን ሲግኒፊካንት ፊገርስ። ስለዚህ ሲግኒፊካንት ፊገሮችን ክሊርሊ በማሳየት the margin of errorችንን ክሊርሊ ማሳየት እንችላለን ማለት ነው። When significant figures are used, the last digit is understood to be uncertain. እንግዲህ ተማሪዎች ሲግኒፊካንት ፊገር በጣም አስፈላጊና ጠቃሚ ቁጥሮች ናቸው። ሚኒንግፉል የሆኑ ቁጥሮች ናቸው። ብዙ ጊዜ እነዚህ ወይም ቁጥሮች የትኞቹ ናቸው? the large digit። ስለዚህ the last digit የሆነ ቁጥር ቢኖር the last digitun it is understood to be uncertain። እርግጠኛ የማይሆንበት ብለን እናስቀምጣለን። For example, we might measure the volume of a given amount of liquid using a graduated cylinder. Figure 2.4 ላይ አላየናል እንመለከተዋለን በኋላ with a scale that gives an uncertainty of 1 milliliter in the measurement. If the volume is found to be 6 milliliter, then the actual volume is in the range of 5 ml to 7 milliliter. So እንግዲህ ተማሪዎች እዚህ ጋር ይሄ ኤግዛምፕል የሚለምንድን ነው? when we measure volume of a given amount of liquid የሆነን ፈሳሽ ነገር ቮሊዩሙን ወይም ይዘቱን በምንለካበት ጊዜ ምን በመጠቀም graduated cylinderን በመጠቀም በምንለካበት ጊዜ ስኬላችን ሪፖርት የሚደረግበት ስኬል that gives an uncertainty of 1 ml። ስለዚህ ሪፖርት ስናደርግ ወይም ደግሞ ሪፖርት ሲደረግ with a scale that gives በዚህ ያህል በ1 ሚሊሊትር uncertainty ይኖረዋል። uncertainty ይጠቁማል። ስለዚህ the volume is to be 6 ml, then the actual volume is in the range of 5 to 7. ይህ የሆነበት ምንድነው? 6 ml አለ አይደል? the volume is found to be እዚህ ጋር ምን ይላል? the volume is found to be 6 ml ይላል። ስለዚህ 6 ml ላይ እዚህ ጋር አንሰርቲኒቲያችን 1 ml ነው ብለናል ወይም በዚህ ሬንጅ ነው። ስለዚህ 6 ml ላይ ፕላስ ኦር ማይነስ 1 ml ስናደርግ ስንት ይመጣል ማለት ነው? ከ6 ላይ ሲቀነስ 1 5 ml ከ6 ላይ ሲደመር 1 7 ml 7 ml። ስለዚህ the actual volume በ5 እና በ7 መካከል ነው ማለት ነው። ሪፖርት ስናደርግ ሪፖርት አደራረጉን ነው ያየን ያለ ነው። ስለዚህ the actual volume is between 5 ml to 7 ml ብለን ማስቀመጥ እንችላለን ማለት ነው። So we represent the volume of the liquid as 6 plus 1 milliliter. ቅድም እንዳልነው እንግዲህ volume of liquidun actual volumeን ስንት ብለን እናስቀምጥ ነው? 6 ሲደመር ኦር ሲቀነስ 1 milliliter. In this case, there is only one significant figure. What is that figure? The digit 6. We are sure about the digit 6, but this one is a scale. It might be greater than or less than. That is uncertain by either plus or minus 1 ml. እዚህ significant digitaችን 6 ነው። በአንድ ከፍ ሊል ይችላል ወይም ዝቅ ሊል ይችላል። We are not sure about that. We are uncertain about that. ግን we are certain about 6. So for greater accuracy, we might use a graduated cylinder that has finer divisions so that the volume we measure is now uncertain by only 0.1 ml. እንግዲህ ተማሪዎች እንደዚህ አይነት ሜዠርመንቶችን ልኬታዎችን በምናካሄድበት ጊዜ as much as possible accurate የሆነ ሜዠርመንት ለማካሄድ ትክክለኛ የሆነ ሜዠርመንት
ስለዚህ ያንን ለማካሄድ ደግሞ አንሰርቴኒቲያችንን በጣም አድርገን መቀነስ ይኖርብናል ማለት ነው። ቅድም ያልነው ላይ አንሰርቴኒቲያችን 6 + or -1 ነበር ያልነው በአንድ ነበረ። አሁን ግን የበለጠ ፋይነር ዲቪዥኖችን ወይም ደግሞ በትናንሹ የተከፋፈሉትን በመመልከት የበለጠ ትክክለኛውን የቮሊዩሙን ለማወቅ ተጠጋን። እንትኑን አንሰርቴኒቲውን ስናስቀምጠው በ0.1 ml ያደርግ ነው ማለት ነው። that means our uncertainty is ቅድም ያካሄድ ነው። ለምሳሌ ልኬታ ብንወስድ 6 ml ብንወስድ አንሰርቴኒቲያችን በዚህ ያህል ቁጥር ካነሰ ወይም ደግሞ በ0.1 ml ከሆነ 6 ml ላይ ወይም ደግሞ 6 + or -0.1 ml ይመጣል ማለት ነው። ስለዚህ ከቅድሙ አሳነስ ነው ማለት ነው። ስለዚህ አክቹዋል ቫልዩ 6 ሲቀነስ 0.1 ስንት ይመጣል? 5.9 ይመጣል። 6 ሲደመር 0.1 ደግሞ ስንት ይመጣል? 6 ሲደመር 0.1 ደግሞ ስንት ይመጣል? 6.1። ስለዚህ አክቹዋል ቫልዩያችን ይህንን ፋይነር የሆነ ዲቪዥን ያለውን ግራጁዌት ሲሊንደር ስንጠቀም በዚህን ያህል ሬንጅ መካከል ነው፣ በዚህ በሁለቱ ሬንጆች መካከል ነው ማለት ነው። ከቅድሙ ጠቧል ማለት ነው። ስለዚህ አክቹዋል ቫልዩ ኢዝ ቢትዊን 5.9 and 6.1 milliliter. If the volume of the liquid is now found to be 6 ml, 6.0 milliliter, we may express the quantity as 6.0 + or -0.1 ml, and the actual value is somewhere between 5.1 ml and 6.1 ml ከዚህ በፊት ቅድም አብረን እንደሰራ ነው እንግዲህ። ስለዚህ ቮሊዩም ኦፍ ዘ ሊኩዊዱ በምን ሬንጅ መካከል ነው የሚገኘው? በዚህ ሬንጆች መካከል፣ በጣም በጠበበ ሬንጅ ውስጥ ማለት ነው። ትክክለኛው ቫልዩ በእነዚህ መካከል ነው። ስለዚህ አንሰርቲኒቲውን ዲግሪ ኦፍ አንሰርቲኒቲውን በጣም አሳነስ ነው። እንዴት ነበር ያሳነስ ነው? የበለጠ የተከፋፈሉ በደንብ የሚያሳዩ ግራጁዌትድ ሲሊንደርን በመጠቀም ማለት ነው። We can further improve the measuring device and obtain more significant figures, but in every case the last digit is always uncertain. The amount of this uncertainty depends on the particular measuring device we use and the user's ability. እንግዲህ ተማሪዎች እያወረለን ነው ስለ ልኬታ። ከዛ በተጨማሪ ደግሞ አንሰርቴኒቲ ኢን ሜዠርመንት። ሁልጊዜ ሜዠርመንቶች በምናካሄድበት ጊዜ አንሰርቴኒቲዎች ይኖራሉ። እነዚህን አንሰርቴኒቲዎች እንዴት ነው ሪከርድ ወይም ሪፖርት የምናደርገው ብለን ነው አንድ ባንድ ዲስከስ እያደረግን ያለ ነው። ስለዚህ የበለጠ አለካካችንን ወይም ደግሞ ልኬታችንን ወደ ትክክለኛው በጣም የቀረበ ለማድረግ እና ሞር ሲግኒፊካንት ፊገሮችን ለማግኘት የተለያዩ ነገሮችን እንጠቀማለን። እንግዲህ ብዙ ጊዜ ዘ ላስት ዲጂት በሆነ ልኬታችን ሜዠርመንት ላይ ዘ ላስት ዲጂት የመጨረሻው ዲጂት ኦልሞስት ኦልዌይስ ማለት ይቻላል አንሰርቴን ወይም እርግጠኞች አይደለንም ስለዛ ስለ መጨረሻው ልኬት። ስለዚህ the amount of uncertainty depends on amount of uncertaintyያችን አሁን አንሰርቴን የሆንበትን ስኬል በጣም ባሳነስነው ቁጥር we are more accurate ማለት ነው። our measurement is more accurate ያንን ነው የምንፈልገው። ስለዚህ ሲግኒፊካንት ፊገሮቻችንን መጨመር አንሰርቴኒቲዎቻችንን መቀነስ ነው የምንፈልገው ማለት ነው። ስለዚህ the amount of uncertainty በምን ላይ ዲፔንድ ያደረገ ነው? በሜዠሪንግ ዲቫይሳችን ኦር ቱላችን ላይ። ሜዠሪንግ ዲቫይሶቻችን ጊዜ ሪቫይዝ ማድረግ አለብን፣ ማየት አለብን ትክክል ይስሩ አይስሩ የሚለውን። ከዛ ውጪ ደግሞ እኛ ራሳችንም በጥንቃቄ ልኬታዎቻችንን ማካሄድ ይኖርብናል። እንደዚህ በሚሆንበት ጊዜ ሲግኒፊካንት ፊገሮቻችን ይጨምራሉ፣ አንሰርቴኒቲ ዲግሪ ኦፍ አንሰርቴኒቲ እንቀንሳለን። ስለዚህ ሞር ሜዠርመንታችን ትሩ ይሆናል ማለት ነው፣ ወይም የመሆን ፕሮባቢሊቲው ሃይ ነው ማለት ነው። አንሰርቴኒቲ ኢን ቮሊዩም ሜዠርመንት ዩዚንግ ኤ ሜዠሪንግ ሲሊንደር። እስቲ እንመልከተው። እዚህ ጋር እንደምታዩት እንግዲህ እቺን ነገር ነው እየለካን ያለ ነው። ኤግዛክት እንትኗን ስናይ ልንቸገር እንችላለን። ስለዚህ 6 አካባቢ መሆኑን እርግጠኛ ነን እዚህ ጋር እንደምታዩት። ከዛ ግን በ0.1 ስኬል ነው ኮንሲደር የምናደርገው እርግጠኛ ቢኮዝ ፋይን ስለሆኑ እዚህ ጋር ተከፋፈሉት በጣም በትንሹ ስለተከፋፈሉ የበለጠ አንሰርቴኒቲያችን እንድንቀንስ ይረዳናል። ስለዚህ 6.0 + or -0.1 ቅድም እንሰራ ነው ስናገኘው 6.1
እና 5.9 ስለዚህ ትክክለኛው ትሩ ቫልዩ በሁለቱ ሬንጆች መካከል ነው የሚገኘው ማለት ነው። ስለዚህ ሪፖርት ስናደርግ 6.0 ፕላስ ኦር ማይነስ 0.1 ምክንያቱም ኤግዛክትሊ 6 ካለ ግን የተወሰነ ሚስ ስለምናደርግ በዚህ ያህል ስኬል ወደፊትና ወደ ላይና ወደታች ዝቅ ይላል ወይም ይጨምራል። በዚህ ሬንጅ ውስጥ ይገኛል ትክክለኛው ትሩ ቫልዩ። Activity 2.2 Conduct the following activity and present your finding to the class. Activity 2.2 የሚለን እንግዲህ ወይም የሚላችሁ ቀጥሎ ያለውን አክቲቪቲዎች ስሩና ውጤታችሁን የሚያገኛችሁትን ግኝት ለክላሳችሁ አቅርቡ የሚለን እስቲ አክቲቪቲውን አብረን እንስራው። አሁን ተማሪዎች እስቲ ፕራክቲካሊ የሆነ ስራ አብረን እንስራ። እናንተም ደግሞ በተጨባጭ እዛው የለካችሁ ስሩ። እስቲ ራፍሊ ደግሞ አብረን እንስራ። Make a chain of paper clips or other objects of uniform length. እዚህ ጋር ምናያት ፔፐር ክሊፕ እንግዲህ ዩኒፎርም ሌንግዝ ያላቸው ናቸው። ወረቀት ማያያዣ ነች እቺ ፔፐር ክሊፕ ታውቁታላችሁ። Then use a meter stick to measure a series of lengths on the chain. እስቲ እዚህ ጋር አንድ ባንድ እንለካው። እያንዳንዱን ቼን አንዷን ቼን ለብቻ፣ ሁለቱን አንድ ላይ ለብቻ፣ ሶስቱን ለብቻ፣ ከዛ ደግሞ አራቱን ለብቻ እስቲ ደግመን እንለካ። ለምሳሌ ከዚህ እስከዚህ ያለችዋን ስለካ ቺኛዋን ኤ ብላት፣ ከዚህ እስከዚህ ያለውን ደግሞ ቢ ብለው፣ ከዚህ እስከዚህ ያለውን ደግሞ ሲ ብለው፣ ከዚህ እስከዚህ ያለውን ደግሞ ዲ ብለው ኤን ሜጀር ሳረግ ለምሳሌ ስንት መጣልን እንበል 1.3 centimeter in our first licket 3 centimeter. ቢን ደግሞ ስለካ 2.7 centimeter መጣ እንበል። ሲን ደግሞ ስለካ 3.9 centimeter መጣ እንበል። ዲን ደግሞ ስለካ around 5.2 centimeter መጣ ልበል። ይሄን ማይ ፈርስት በመጀመሪያው ልኬቴ ማለት ነው። በሁለተኛው ልኬት ደግሞ ሲደግም ልለካው። ይሄን ስለካ በደንብ ስመለከተው 1.4 አካባቢ ሴንቲሜትር መጣልኝ ልበል። ቢ ጋር ደግሞ ስለካው 2.8 ሴንቲሜትር መጣ እንበል። ሲን ደግሞ ስለካው ለምሳሌ 3.8 አካባቢ መጣ እንበል። ዲን 5.1 ሴንቲሜትር መጣ እንበል። እነዚህ እንግዲህ ሁለቴ ደግሜ አንድ አይነት ነገሮችን ስለካ ያገኘዋቸው ልኬቶች ናቸው ብለን እናስብ። ኦሬዲ እዚህ ጋር የሚለን እንግዲህ for example measure sections containing 1 2 or 3 etc clips, record your results and share them with your classmates. ቅድም እዛ ጋር ያስቀመጥኩት ልኬት አለ። አንዷን ነጥዬ ሁለቱን አንድ ላይ፣ ሶስቱን አንድ ላይ፣ አራቱን አንድ ላይ ለክተን ራፍሊ ያስቀመጥነው አለ። ስለዚህ እሱ ከጓደኞቼ ጋር ሼር አደርጋለሁ ማለት ነው። ኦሬዲ አሁን የሚለን using laboratory scales take several mass readings for 1 2 3 objects of uniform size. You can use any convenient objects you find in the laboratory. Record your results and discuss them in your group. እንግዲህ እናንተም ልክ እንደዚሁ ላብራቶሪ ውስጥ ገብታችሁ ተመሳሳይ የሆኑ ዩኒፎርም የሆኑ 1 2 ወይም 3 ኦብጀክቶችን ኦፍ ዩኒፎርም ሳይዝ ልክ እንደ ፔፐር ክሊፕ። አሁን እያንዳንዷ ፔፐር ክሊፕ ቅድም ስናያት እኩል ሳይዝ ነው ያላት። ስለዚህ ልክ እንደዛ እኩል ሳይዝ ያላቸውን ነገሮች እስቲ በጋራ ለመሞከር ሞክሩ። እኛ ግን የጀመርነውን የፔፐር ክሊፑን ጉዳይ እንቀጥላለን ማለት ነው። Focus especially on the similarities and differences in your measurements. Focus especially on the similarities and differences in your measurements. ስለዚህ ልኬታችሁን ደጋግማችሁ ለኩ። በልኬቶቻችሁ መካከል ያሉትን ሲሚላሪቲዎች እና ልዩነታቸውን አጥኑ ወይም በደንብ ለይታችሁ ወቁ። Did you find the same reading for the same object? What do you think are the cause of the uncertainties?
if any discuss the result with the rest of the class እንግዲህ ሪከርድ አድርጉ ተባብለናል ቅድም ሪከርድ ስታረጉ ደጋግማችሁ ሪከርድ አድርጋችሁ ሜዠር አድርጋችሁ ሪከርድ አድርጋችሁ ዋን እንበልና the same reading አገኛችሁ ይደጋግማችኋቸው በሙሉ ተመሳሳይ ሪዲንግን ያሳያሉ ወይ ብዙ ጊዜ እንግዲህ እንደዚህ ነገሮች በሚካሄዱበት ጊዜ ሪዲንጋችን ተመሳሳይ የመሆን ፕሮባቢሊቲው ሌስ ነው በተወሰነ ኢንተርቫል ይለያያል ማለት ነው ስለዚህ ለዚህ ምን ይመስላችኋል ኮዙ ዲስከስ አርጉ ተወያዩ ደጋግማችሁ ልክ ስትለኩ ወይ አንዳችሁ ጓደኞቻችሁ አብራችሁ ቁጭ ብላችሁ በተለያየ መሳሪያ ብትለኩ ውጤቱ መጨረሻ ላይ የተለያየ ይሆናል በተወሰነ መልኩ ለምን ነው የሚለው እንግዲህ አስባችሁ መታችኋል ብያስባለሁ ወይም ተወያይታችኋል ብያስባለሁ እንግዲህ ተመሳሳይ አይሆንም ነው ባጭሩ ምክንያቱም ሁልጊዜ እንደዚህ አይነት ልኬቶች በመናካሄድበት ጊዜ አይዘር በዲቫይሱ ሊሆን ይችላል ወይም ደግሞ ስራውን ሜዠርመንቱን በሚያከናውነው ሰው ጉድለቶች ምክንያት ወይም ደግሞ ኬርለስነት ወይም ደግሞ ችግሮች ምክንያት ሊሆን ይችላል ውጤቱ የተለያየ ለምሳሌ ቀደም ያካሄዳችሁትን ልኬት ደግመን እዚህ ጋር ብንወስደው የአንዷ ፔፐር ክሊፕን በመጀመሪያው ልኬታችን ስንት ነበር የመጣችው 1.3 በሁለተኛው 1.4 ማን ያቀል ሶስተኛ ደግሞ ልኬት ብታካሄዱ 1.6 ወይ 1.2 ወይም ደግሞ 1.3 ራሱ ልትደግሙ ትችላላችሁ የሁለቱም ፔፐር ክሊፖች ይሄ የአንዷ ፔፐር ክሊፕ ልኬታ ነው ብለን እንሰድ የሁለቱም ደግሞ ፔፐር ክሊፖች ራፍሊ ስንት አካባቢ ነበር የመጣልን 2.7 2.8 የሶስቱም ፔፐር ክሊፖች ደግሞ ልኬታ ብንወስድ around 3.9 3.8 የአራቱን ደግሞ ወደ around 5.2 5.1 እንግዲህ ያያችሁ አይደል አሁን ይሄ አንድ ሰው ራሱ ወይም እኔ ራሴ ለክቼ ያገኘሁት ነው ብዬ ላስብ ስለዚህ በሁለቱ ልኬቶቼ የተለያየ ልኬት አገኘሁኝ ስለዚህ እንደዚህ አይነት ነገሮች የሚያመሳስላቸው የሚያለያያቸው እዚህ ጋር ብንመለከት ለምሳሌ የመጀመሪያው ዲጂት በሁለቱም ጊዜ ስታዩት ተመሳሳይ ነው ይህ ማለት we are certain ማለት ነው አንድ አካባቢ እንደሆነ እርግጠኛ ነን ማለት ነው እቺኛው ጋር ስንመጣ ግን we are uncertain ለዛ ነው የተለያየብን less certain ነን እዚህ ጋር የመጀመሪያውን ዲጂት ስታዩት በጣም እርግጠኞች ነን እዚህ ጋርም ስታዩት እንደዛው ስለዚህ አንድ አይነት ሆነ ማለት ደጋግማችሁ ሰሩ በጣም እርግጠኞች ነን በስለዚህኛው ማለት ነው እነዚህ ሁለተኛዎቹ ዲጂቶች ላይ ግን ዳውት አለን ወይም ደግሞ there is uncertainty ማለት ነው ስለዚህ እነዛ uncertaintyዎች ከየታችን ሊሆን ይችላል ወይም ደግሞ ከሜዠሪንግ ማቴሪያላችን ሊሆን ይችላል ከተለየ ነገር ሊሆን ይችላል ማለት ነው calculating uncertainties there are several techniques that will produce an estimate of the uncertainty in the value of the mean there are several techniques that will produce an estimate of the uncertainty in the value of the mean እንግዲህ የተለያዩ ቴክኒኮች አሉ አንሰርቲኒቲ ለመገመት የሚያስችሉ እሱን ነው እንግዲህ የምንመለከታቸው አላማችን ምንድነው አንሰርቲኒቲያችን መጨመር ሲግኒፊካንት ነምበሮችን መጨመር ወደ አኪዩሬሲ ወይም የተጠጋ አኪዩሬት የሆነ ልኬታን ማካሄድ ነው since we are expecting students to produce an estimate of the uncertainty any suitable value that indicates how the range is acceptable example 2.2 a student measures the diameter of a metal canister using a ruler graduated in millimeter and records these results እንግዲህ አንድ ተማሪ ሙከራ ያካሄደ ነው የዚህን ሜታል ካኒስተር ልኬታ ዲያሜትር ልኬታ ያስቀመጠ ነው እዚህ ጋር እንደምታዩት ዲያሜትር ማለት እንግዲህ ከአንዱ ጥግ እስከ ሌላኛው ጥግ ሴንተሯን ነክቶ የሚያልፍ መስመር ማንኛው መስመር ምን እንለዋለን ዲያሜትር እንለዋለን በአንደኛው በመጀመሪያው ሪዲንግ ስንት መጣ 66 ሚሊ ሜትር በሪዲንግ 2 65 ሚሊ ሜትር በሪዲንግ 3 ሶስተኛው ሪዲንግ ላይ ደግሞ 61 ሚሊ ሜትር አጠቃላይ ሚኑ ስንት መጣ 64 መጣ the uncertainty in the mean value
64 millimeter can be calculated as follows. አሁን as የሚኑን value uncertainty እንዴት calculate እናርግ ነው። the uncertainty in the mean value ላይ average value ላይ ያለን እርግጠኛ ያለመሆን ነገር ወይም uncertainty እንዴት አድርገን calculate እናደርገው? በእነዚህ በሶስቱ መንገዶች ማድረግ እንችላለን። አንደኛው using the half range፣ ሁለተኛው using the reading furthest from the mean፣ ሶስተኛው ደግሞ using the resolution of the instrument። እስቲ እነዚህን አንድ በአንድ እንመለከታቸው። ምንድናቸው እነዚህ? uncertainty mean value ላይ ያለን uncertainty calculate ለማድረግ የሚያግዙን አክቲቪቲዎች ናቸው ወይም ዘዴዎች ናቸው ማለት ነው። Okay, using the half range method. So range means the difference between the bigger number, the bigger reading and the smaller one. ትልቁ ሪዲንግ የማን ነው? 66። ትንሹስ 61። ሬንጅ ማለት እንግዲህ በሂሳብ ላይ ስትማሩ ከትልቁ ሲቀነስ ትንሹ ማለት ነው። ስለዚህ using the half range method means 66 ሚሊሜትር ሲቀነስ 61 ሚሊሜትር using the half range አይደለ? ስለዚህ የሬንጁን half እንወስዳለን ማለት ነው። ስለዚህ 66 ሲቀነስ 61 ስንት ነው የመጣው? ከ6 ላይ 5 ሁለተኛ 5 ሁለተኛ ማለት ስንት ነው? 2.5። ስለዚህ using the half range method means 64 ሚናችን 64 ስለሆነ ማለት ነው ሲደመር ወይም ሲቀነስ 2.5 ሚሊሜትር ማለት ነው። half range using the half range method ማለት ይሄ ነው ማለት ነው። ሬንጃችን ከትልቁ ላይ ትንሹን ስንቀንስ half ስለሚለን የሁለቱን half ሬንጃችን አቀናንሰን halfአችን ወስደን ከዛ ልዩነቷን እናገኛለን 2.5። ከዛ ያን 2.5 በሚኑ ላይ በመደመርና በመቀነስ የሜታል ካኒስተራችን ዲያሜትር በዚህ ሬንጅ ውስጥ ነው ብለን እናስቀምጣለን ማለት ነው። ሌላኛው using the reading furthest from the mean፣ ከሚኑ ሚናችን እንግዲህ 64 ነው። በርቀት ላይ የሚገኘውን ሪዲንግ ልዩነት በማግኘት እሱ በመደመርና በመቀነስ ሚናችን ላይ የምናስቀምጥ ወይም መንገድ ነው ማለት ነው። ስለዚህ ሚን ማለት እንግዲህ ተማሪዎች ሚን ማለት ሶስቱ ተደምረው እዚህ ጋር ሶስት ሪዲንጎች አሉን አይደል? ሶስቱ ሪዲንጎች ተደምረው ለሶስት ሲካፈሉ ወይም እናንተ ደግሞ ሪፖርት ካርዳችሁ ላይ በሴሚስተሩ መጨረሻ ሊሆን ይችላል ወይም በአመቱ መጨረሻ ላይ አቨሬጅ ሪዛልት ተብሎ ይቀመጣል አይደል? ያ አቨሬጅ ማለት ቶታል የምትወስዱት ትምህርት ተደምሮ ለአጠቃላይ 10 ሰብጀክት ከሆነ 10 ስናካፍል የምናገኘው ውጤት ማለት ነው። ስለዚህ using the reading furthest from the mean ማለት እያንዳንዱ ሪዲንግ ከሚኑ ላይ ያለውን ርቀት እያቀናነስን እናውቃለን። ከዛ በኋላ በርቀት የሚገኘውን ሪዲንግ ወይም ደግሞ ሰፊ ልዩነት ያለውን ሪዲንግ እንወስድና እሱን ታሳቢ አድርገን እንሰራለን ማለት ነው። ኦኬ እዚህ ጋር እንግዲህ ሶስት ሪዲንጎች አሉ። ሪዲንግ 1፣ ሪዲንግ 2፣ ሪዲንግ 3። እዚህ ጋር ደግሞ ሚናችን አለ። ስለዚህ እስቲ ልዩነቱን እናገኘው። መጀመሪያ ከሪዲንግ 1 ላይ 66 ሲቀነስ ሚናችን 64 ስንት ይመጣል? 2። ዲፈረንሱ ስንት ነው? 2 ማለት ነው። ከሪዲንግ 2 65 ስንቀንስ ሚናችንን 65 ሲቀነስ 64 1። ከሪዲንግ 3 ላይ 61 ነው ሚናችን 64 ነው። ሚናችን ትልቅ ስለሆነ ከሚሉ ላይ እንቀንሳለን። ዋናው እኛ የምንፈልገው ልዩነቱን ስለሆነ ቦታ ብናቀያይርም ችግር የለውም። 61 ስንት ይመጣል? 3 የተለያዩ ቫልዩዎች አገኘው ማለት ነው። ስለዚህ ከሶስቱ ሰፊ ልዩነት ያለው የቱ ጋር ነው? ሪዲንግ 3 ላይ። ይሄ ሪዲንግ 3 ነው። ይሄ ሪዲንግ 3ያችን ጋር ያለው ልዩነት ነው። ስለዚህ 3ን ታሳቢ ያደርጋትና ሚናችን ስንት ነው? 64 ሲደመር ኦር ሲቀነስ 3 ሚሊ ሜትር። ስለዚህ የሜታል ካኒስተራችን 64 ሲደመር ወይም ደግሞ ሲቀነስ 3 ከ64 ላይ 3ን እንቀንሳለን የምናገኘው ቁጥር አለ 61 እናገኛለን። 64 ላይ ደግሞ 3ን እንጨምራለን
ከዛ በኋላ በዚህ ሬንጅ መካከል ነው ብለን እናስቀምጣለን ማለት ነው። ሶስተኛው መንገድ ተማሪዎች አንድ ልኬታን ከወሰድን አንድ ሜዠርመንትን ከወሰድን ወይም አንድ ሪዲንግን ከወሰድን ወይም ደግሞ ከአንድ በላይ ሪዲንጎችን ወስደን ተመሳሳይ ቫልዩ ካላቸው የምንከተለው መንገድ ነው። ስለዚህ ለምሳሌ በዚህ ጊዜ አቨሬጃችን እንወስዳለን። አቨሬጃችን ስንት ነው? 64 ሲደመር ወይም ሲቀነስ 0.5 ሚሊ ሜትር። ወንደርፉል። እርግጠኛ ነኝ ተማሪዎች እዚህ ጋር አንድ ጥያቄ ይፈጠርባቸዋል። 0.5ን ከየት አመጣው? አዎ የፈለገው ኢንስትሩመንት ልኬት ብናካሄድ የፈለገው ተመሳሳይ ልኬት እንኳን ብናገኝ መሳሪያችን ወይም መለኪያችን የራሱ የሆኑ ሊሚቴሽኖች ወይም ችግሮች ይኖሩታል። ስለዚህ አትሊስት በ0.5 አንሰርቴን ነን። በ0.5 አንሰርቴኒቲ አለ ማለት 0.5 እዚህ ላይ በመደመርና በመቀነስ የሜታል ካኒስተሩ ዲያሜትር ኢዝ somewhere between 64 minus 0.5 and 64 plus 0.5 በ64 ላይ ከ64 ላይ 0.5ን በመቀነስ እንዲሁም ደግሞ ከ64 ላይ 0.5ን በመጨመር የሜታል ካኒስተሩ ዲያሜትር በዚህ ቁጥሮች ወይም በሁለቱ ቁጥሮች ሬንጅ መካከል ነው ብለን እናስቀምጣለን። The typical uncertainty of a top loading balance is 0.05 gram. How would you report on weighing of 23.25 gram made on this top loading balance? አሁን እንግዲህ ተማሪዎች እንደዚች አይነት የክብደት መለኪያ ቶፕ ሎዲንግ ባላንስ እንለዋለን አለ። እሱ ላይ የሆነ ነገር እየለካችሁ አንሰርቴኒቲ ተሰጥቷቸዋል። አንሰርቴኒቲው በዚህ ያህል መጠን አንሰርቴን ነው። ስለዚህ እንዴት አድርጋችሁ ነው 23.25 ግራም የሚመዝንን ነገር ሪፖርት የምታደርጉት ነው የሚላችሁ። እዚች ጋር አንሰሩ ተቀምጧል። እስቲ አብረን እንየው። The result should be reported as 23.25 gram plus or minus 0.05 gram. Such an item of data means that the correct reading lies between 23.20 gram and 23.30 gram. ስለዚህ ተማሪዎች አሁን ለምሳሌ ይሄንን ባላንስ ተጠቅመን እዚህ ጋር ያለውን ባላንስ ተጠቅመን አንድ ነገር ለካን። ስንለካ ስንት መጣልን? 23.25 ግራም። የቶፕ ሎዲንግ ባላንሳችን ደግሞ አንሰርቴኒቲ ስንት ነው ብሎ ነው ያስቀመጠልን? 0.05 ግራም። ስለዚህ እዚህ ጋር ያገኘነው 23.25 አይዘር በ0.05 ሊጨምር ይችላል ወይም ሊቀንስ ይችላል ማለት ነው። ስለዚህ 23.25 ግራም ፕላስ ኦር ማይነስ 0.05 ግራም። ይህንን ስንደምርና ስናቀናንስ ስንት እናገኛለን? ስንቀንስ ከ23.25 ላይ 0.05ን ስንቀንስ ስንት እናገኛለን? 23.20 እናገኛለን። 23.25 ላይ 0.05 ግራም ስንጨምር 23.30። ስለዚህ ይህን ማስ ሪፖርት ስናደርግ በዚህ ሬንጅ መካከል ነው ማለት ነው። በ23.20 እና በ23.30 ግራም መካከል የሆነ ቁጥር ላይ ነው የሚያርፈው ብለን ሪፖርት እናደርጋለን ማለት ነው። The uncertainty in a measurement can be expressed in two useful ways. እንግዲህ አንድ ልኬታ ስናካሄድ አንሰርቴኒቲ እርግጠኛ የማንሆንበትን ነገር በሁለት መልክ ኤክስፕረስ ማድረግ እንችላለን። አንደኛው as the absolute uncertainty in the last digit written. As the absolute uncertainty in the last digit written. ስለዚህ የመጨረሻውን ዲጂት እርግጠኛ ሆነን አንሰርቴን ነው ብለን በመስራት። ሁለተኛው as the percent uncertainty calculated as ሁለተኛው ደግሞ percent uncertainty calculate በማድረግ percent uncertainty is equal to absolute uncertainty over measurement times 100% እያወራን ስለሆነ ስለዚህ percent uncertainty is equal to absolute uncertainty over measurement times 100 ምን ለማለት ነው?
አብሶሉት አንሰርቴኒቲ ምንድነው? እንዴት ነው የምንጠቀመው የሚለውን ቀጥሎ እንመለከታለን። ለምሳሌ ቶፕ ሎዲንግ ባላንስን ተጠቅመን ያካሄድነውን ልኬታ ለማስታወስ ሞክሩ። አንድ ነገር ለካን ክብደቱ 23.25 ግራም ነው አለን። ይህ 23.25 ግራም ደግሞ ሪፖርት ሲደረግ በ0.05 ቶፕ ሎዲንግ ባላንሳችን አንሰርቴን ነው ብለን ስለተነሳት percent uncertainty is equal to absolute uncertainty ብለናል። absolute uncertaintyያችን እርግጠኛ የሆንባት የማሽኑ ስንት ነች? 0.05 absolute uncertainty ቅድም ያልነው ሲካፈል ላካየር ነው ሜዠርመንት ወይም ደግሞ ለለካ ነው ልኬት ስንለካ ስንት ነበር መጣ ያለው 23.25 gram. Then since we are asked percent uncertainty, so this one the absolute uncertainty, then the measured value times 100, which is equal to 0.2%. So therefore the answer may be reported as an absolute uncertainty. ቅድም ባልነው absolute uncertainty ነው ብለን ሪፖርት ካለ ግን ማሽኑ አንሰርቴን የሚሆንበት ዲግሪ ወይም ስኬል አለ። ስለዚህ በለካ ነው ልኬት ላይ ያቺን በመጨመርና በመቀነስ ሪፖርት ማድረግ ልክ እንደዚህ 23.25 ተለክቶ የተገኘው ነው ሲደመር ሲቀነስ 0.05 ደግሞ የማሽኑ አንሰርቴኒቲ ስኬል ነች። ስለዚህ በዚህ መልክ ሪፖርት እናደርጋለን ማለት ነው። ፐርሰንት አንሰርቴኒቲ ጋር ስንመጣ እዚህ ጋር የሰራናት ነች ፐርሰንት አንሰርቴኒቲ እዚህ ጋር መጨረሻ ይመጣልና ለ0.2%። ስለዚህ ለክተን ያገኘነው ላይ 0.2% እንጨምራለን እንዲሁም ደግሞ እንቀንሳለን። ትክክለኛው ልኬታው የት ነው ማለት ነው? በሁለቱ ሬንጆች መካከል ነው ማለት ነው። ስለዚህ ተማሪዎች በዛሬው ቀን እንግዲህ ያየነው ወይም በዛሬው ቪዲዮአችን ላይ ተመለከትነው uncertainty in measurements የሚልን ነገር ነው። ስለዚህ always whenever there is uncertainty, always whenever there is measurement there is uncertainty. እርግጠኛ ማንሆንባቸው ነገሮች በተለይ ደግሞ ስንለካ የተለያየ ነገር ስንለካ ቁጥር ከሆነ ችግር የለውም ኤግዛክት ነምበር ከሆነ that's true value። ስለዚህ ለምሳሌ በቦርሳችሁ ውስጥ ያለው የደብተር ብዛትን ቁጥራችሁ ታገኙታላችሁ ፊክስድ ነምበር። ለምሳሌ ከቅድም እንዳልነው በክፍላችሁ ውስጥ ያሉ ተማሪዎች ብለን ነበር። በክፍላችሁ ውስጥ የሚገኙ የሴት ተማሪዎች ቁጥር እሱም እንዲሁ ቀጥረን ካውንት አድርገን 1 2 3 ብለን ኤግዛክቱን እናገኛለን። ስለዚህ አንሰርቴኒቲ ምናምን ብለን እዚህ ጋር አናወራም ማለት ነው። እዚህ ጋር ስንመጣ ግን ማንኛውም ሜዠርመንት በኬሚስትሪ ውስጥ በምናካሄድበት ጊዜ እርግጠኛ ለመሆን የተቀራረበ ሪፖርት ለማድረግ ትክክለኛ የሆነ ሪፖርት ማሳየት ስላለብን አንሰርቴኒቲውን ለይተን እስካሁን በጠቀስናቸው መልክ አንሰርቴኒቲውንም አስቀምጠን ሬንጁን እና የትክክለኛው መልስ ሬንጅ እናስቀምጣለን ማለት ነው። በቀጣይ ደግሞ ሌሎች ነገሮችን እንመለከታለን። እስከዚያው ሰላም ሁኑ።